Voice of America. የህዳሴ ግድብ ግንባታ በተያዘለት እቅድ መሰረት እየተካሄደ መሆኑን የውሃ የመስኖና የኤሌክትሪክ ኃይል ሚኒስትሩ አስታውቀዋል። የግድቡ ግንባታ 56% መጠናቀቁንና ሁለቱ ሞተሮች ደግሞ በአንድ አመት ጊዜ ውስጥ 750 ሜጋዋት ማመንጨት ሊጀምሩ እንደሚችሉ ሚኒስትሩ ዶክተር ስለሺ በቀለ ለአሜሪካ ድምጽ ገልጸዋል። ዶክተር ስለሺ በቀለን ያነጋገራቸው እስክንድር ፍሬው ተከታዩን ዘገባ ልኳል። በአባይ ወንዝ ላይ የሚካሄደው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረት ድንጋይ የተጣለበት 6ኛ አመት በተለያዩ ስነ ስርዓቶች እየተከበረ ነው። ከዚህ አንጻር እንደ ስኬት የሚታወሱ የሚጠቀሱ ተግባራት በርካታ መሆናቸውን የውሃ መስኖና ኤሌክትሪክ ኃይል ሚኒስትሩ ዶክተር ስለሺ በቀለ ተናግረዋል። ግንባታውን አስመልክቶ ሐሳብ የሚያፈልቀውን የኢትዮጵያ ብሔራዊ የባለሙያዎች ቡድን በሰብሳቢነት የመሩት በዚህ አመት መጀመሪያ ደግሞ የውሃ መስኖና ኤሌክትሪክ ኃይል ሚኒስትር ሆነው የተሾሙት ዶክተር ስለሺ እንደሚሉት አሁን የተደረሰበት ደረጃ ለዚህ አንዱ ማሳያ ነው። እሳቸው ከተከሰዋቸው ስኬቶች አንዱ ደግሞ የግንባታው ስራ ከግማሽ በላይ መጠናቀቁን ነው። ግንባታው እየተካሄደ ያለው በጥሩ ሁኔታ ነው። 56% አካባቢ ነው ያለው። ትንሽ ከዛ ከፍ ይላል። የተካሄደ ያለውም በተያዘለት እቅድ መሰረት ሌት ቀን 24 ሰዓት ሙሉ ያለማቋረጥ እየተሰራ ያለ ነው። ይህም በተመለከተ እንግዲህ ቀድሞ የሚመነጭ ኃይል አለ። ያ ኃይል ተርባይኖቹ ሁለት ተርባይን እንደተቀመጡ ውሃ መያዝ እንደተጀመረ ማመንጨት ይቻላል በሁለት ተርባይኖች። ከዛም በኋላ ሁለቱ ሞተሮች ማለት ነው። ሁለቱ ያው ሞተሮች ማለት ያው ውሃው መጥቶ የሚመታው የብረት አካል ሆኖ ይሽከረከርና እሱ ወደ ጀነሬተር ጋር ተያይዞ ኤሌክትሪክ የሚያመነጨው ማለት ነው። እነሱ አሁን በመሰራት ላይ ናቸው እና ከዛም ቦተም አውትሌት ወይንም ውሃውን የምናፈልፍበት ዳይቨርሽን ስኪም የሚባሉ አሉ። እነኚህ ሲዘጉ ውሃው መጠራቀም ይጀምራል። ውሃው ተጠራቅሞ ከተርባይኖቹ ውሃ መቀበያ በላይ በሚወጣበት ጊዜ ማመንጨት ይጀምራል ማለት ነው። በዚህም መሰረት ውሃ መያዝ እንደተጀመረ ሁለቱ ተርባይኖች ወይም ሞተሮች በአጭር ጊዜ ውስጥ 750 ሜጋዋት ኃይል ማመንጨት እንደሚችሉም ሚኒስትሩ ገልጸዋል። በአንድ አመት ጊዜ ውስጥ ይጀምራሉ ብለን እንጠብቃለን። እንግዲህ የውሃ አያያዙ ወሳኝ ነገር ነው። ውሃ መያዝ በፍጥነት ከተሳካልን በዘንድሮ አመት መያዝ ከቻልን ከህዳር ታህሳስ በኋላ ሁሉ ማምጣት ይችላል ማለት ነው። ምን ያህል ነው የሚያመነጩት እነዚህ ማመንጨት ሲጀምሩ ዶክተር ስለሺ? 375 ሜጋዋት ነው የሚያመነጩት። በድምሩ እንግዲህ 750 ሜጋዋት የመጀመሪያውን ኃይል ሼድ የሚሰጡት ማለት ነው። እና ደረጃ በደረጃ ቀሪዎቹ 14 ተርባይኖች እየተገነቡ ግንባታው እስኪጠናቀቅ ድረስ የማመንጨቱ ስራ አብሮ ይሄዳል ማለት ነው። ሁለቱ ከጀመሩ ቀስ ደረጃ በደረጃ ሌሎቹም እየገቡ ይሄዳሉ ማለት ነው። ግልጽ ለማድረግ ያህል ሁለቱ ይጀምራሉ፣ ከዛ በኋላ ሌሎች ሁለት ወይ ሶስት ይጨመራሉ፣ እንደገና እንደዚሁ ደረጃ በደረጃ እየተጨመሩ ያመነጩ ነው የሚሄዱት? አዎ፣ ስኬጁሉ ሁለቱ ከመነጩ በኋላ ብዙ ችግር የለውም። ሌሎቹ አንድ አይነት የውሃ ልክ ላይ ነው ያሉት እና እንደ ሁኔታው ከዛ በኋላ በተለያየ መጠን እየተጨመሩ ሊሄዱ የሚችሉ ናቸው። የህዳሴው ግድብ ግንባታ ትልቅ ምዕራፍ የከፈተና የተለያዩ አዎንታዊ እንድምታዎች ያሉት መሆኑንም ዶክተር ስለሺ ተናግረዋል። የህዳሴ ግድብ በሀገራችን ትልቅ ምዕራፍ የከፈተ ነው። ሲጀመር በአፍሪካውያን አቅም የማይቻል የሚመስለውን ትልቅ ኢንፍራስትራክቸር በራስ አቅም ለመስራት ስራ መጀመራችን አንድ ራሱን የቻለ ትልቅ እንድምታ ነው። ይህም ከፍተኛውን የኃይል ማመንጫ ጣቢያ ለመገንባት የሚሰራ ስራ በመሆኑ በአፍሪካ ከውሃ በሚመነጭ ኃይል ግዙፍ የሆነ ኢንፍራስትራክቸር ነው። ከአውሮፓ ከመጣው ዋነኛ የስራ ተቋራጭ ሳሊኒ በተጨማሪ አገር በቀል ኩባንያዎች፣ መሐንዲሶችና ሌሎች ባለሙያዎችም በግንባታው የተሳተፉ መሆናቸውን ሚኒስትሩ አስታውሰዋል። በዚህ ምክንያት ደግሞ በአቅም ግንባታና በቴክኖሎጂ ሽግግር ረገድ ከፍተኛ ውጤት እየተገኘ መሆኑን ነው የጠቀሱት። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመጀመሪያ እቅድ 5200 ሜጋዋት እንዲያመነጭ ነበር። አሁን ግን 6000 ሜጋዋት እንዲያመነጭ ተደርጎ እየተሰራ መሆኑን ዶክተር ስለሺ ተናግረዋል። ከውሃ መስኖና ኤሌክትሪክ ኃይል ሚኒስትር ዶክተር ስለሺ በቀለ ጋር ካደረኩት ቃለ ምልልስ ሰፋ ያለውን ክፍል በሌላ ዘገባ መለስበታለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።